በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ ይትባረክ እግዚአብሔር አምላክ አባይ ነ ለዛብ ጻአን ከዛት ሰዓት መብርሃን ወላዲታ አምላክ ተ ኩሉ ዓለም መፍቅር መሰላም ማመን ሳሊ ተምረት ለሉ ደሰብ ዘኮነት ለነ ትምክተ ተዘመደነ ወ መብርሃን በእንተ ኩሉ ክብር ዘተህ በለኪ ክብሮ ክብር ሰባሃት ለዓለም ዓለም ክቡር መስቀለ መድህን ክርስቶስ ኩሎም ቅዱሳን መላእክት ቅዱሳን ጻድቃን ቅዱሳን ሰማታት ደናግል ወመነኮሳት በበክብሮሙ እግዚአብሔር ውሃቦሙ ናቀርብሎሙ ስብሃት ለዓለም አለም እንኳን ጥቃ አብጻይኩሙ ለበዓለ ለበዓለ እግዚአብሔር ቅዱስ ድንግል ወላርታ አምላክ ተመይጦታ እምሃገረ ግብጾ ኢትዮጵያ ምስደታ እንኳን ጥቃ አብጻይነ ለበዓለ ዝንቱ ተፈጸመ ጽጌ ማሐሌታ ጽጌ ዛብፃና አምላክና ይደሎ ክብሮ ስብሃት ለዓለም አለም እግዚአብሔር አምላካችን እንኳን ለዚህ ታላቅ በዓል በሰላም አደረሰን እንደ እግዚአብሔር መልካም ፍቃድ ከኔ ጋር ለተወሰነ ደቂቃ የምንማማርበት የእግዚአብሔር ቃል መነሻም የሆነንን በማቴዎስ ወንጌል ምዕራፍ 2 ቁጥር 20 ላይ እነሆ ህፃኑን ነፍሱን የሚሹት ሞተዋልና እናቱንና ህፃኑን ይዘህ ወደ እስራኤል ወደ ኢትዮጵያ ተመለስ የሚለውን ክፍል ይዘን የተወሰነ በወላድታ አምላክ በቅዱስ ድንግል ማርያም ና በልጇ በዛሬ ሁለት የተፈጸመውን ስደቷን ወረሃ ጽጌ የሚባለውን የመብርሃን የወላድታ አምላክ የስደቷን የሀዘኗን የመከራዋን ጊዜ እያሰብን የተወሰነ እንማማራለን እግዚአብሔር አምላካችን ለኔ የምናገርበትን አንደበት ለእናንተም የምትሰሙበትን አስተዋይ ልቦና አይምሮ ልቡን ለወላችን ያድለን ያው የማቴዎስ ወንጌል ምዕራፍ ሁለት ስለ ጌታችን መሰደድ በኋላነት የዘገበልን ወንጌላዊው ቅዱስ ማቴዎስ ነው ማቴዎስ ስደቱን ከመናገሩ በፊት ከምን እንደነበረ ጀመረው የማቴዎስ ወንጌል ምዕራፍ 2ን سنመለከት ወይም 70 ጥበብ ምን ላቸው ነገስት ምን ላቸው ሰገል አንልም 70 ሰገል ማን ነው ሰገል ማለት መሰግላን ጠንቋዮች ማለት ነው አይደል የግዝ ቃል ነው ሰገለ ጠነቆለ ማለት ነው ስለዚህ እነዚህ ሰዎች ጠንቋዮች ናቸው እ እግዚአብሔርን ፈልጎ ማግኘት ይችላል ጠንቋይ አይችልም አይደል እነዚህ ሰዎች የምን ሰዎች ነበሩ ነው የሚለው የጥበብ ሰዎች ነበሩ ነው የሚለው ምክንያቱም የጥበብ መጀመሪያ ማንን መፍራት ነው እግዚአብሔርን መፍራት ነው ወደ እግዚአብሔር የሚያደርሰው እግዚአብሔርን መፍራት ነው እንጂ በጥንቆላና በበአድ አምልኮ ውስጥ ያለ ምን ሊሆን አይችልም የእግዚአብሔርን ክብር ሊያይ የእግዚአብሔር ክብር ሊገለጥለት ምን አይልም አይችልም እግዚአብሔር አምላክ መርቶ ወደ ራሱ መጥተው እንዲሰግዱለት ያደረጋቸው እነዚህ ሰብአ ነገስታት ከምስራቅ መጥተው ለእርሱ አማሃ ጋዳ እንዳቀረቡለት ይናገርና ወረድ ብሎ እሱም ንጉሱ ክርስቶስ ከወላሪት አምላክ ከቅዱስ ድንግል ማርያም በቤተልህም በተወለደ ጊዜ እነሆ ንጉስ በዚህ ተወልዷልና ልንሰግድለት መተናል ብለው ለሄሮድስ በነገሩት ጊዜ ሄሮድስ ምን አለ ይላል ተሸበረ አደለ የስጋ ንግስናውን መንግስቱን የሚነጥቀው ህፃን የተወለደበት መስሎት እርሱን ሊያሳድደው ፈለገ ይላል በዚህም ምክንያት በዘዴ ምን አላቸው ስትመለሱ የት እንደተወለደ የት እንዳገኛችሁት ንገሩኝና እኔም ሄጄ እንድሳለመው ቦታውን ጠቁሙኝ አላቸው ነገር ግን ለሁለት ዓመት ያክል ቢጠብቃቸውም ምን አልተመለሱም ምክንያቱም መልአክ በህልም ተገልጦ ሰባ ነገስት ለመዳን ያለም ክርስቶስ ከእናቱ ጋር በበረት አግኝተውት ከሰገዱለት በኋላ በሌላ መንገድ እንዲሄዱ ተነግሯቸው በሌላ መንገድ ሄደው ነበር በዚህም ጊዜ ሄሮድስ ሰባ ነገስት እንደዘበቱበት አውቆ ምን ይላል ከሁለት ዓመት በታች ያሉ ህፃናት ሁሉ ምን እንዲሉ እንዲገደሉ በአዋጅ አሳወጀ ማለት ነው በዛን ጊዜ ድምፅ በራማ ተሰማ ራሄልም ራሄድ ስለ ልጆቿ ስታለቅስ ብዙ ለቅቶና ዋይታ በራማ ተሰማ መጽናናትም አልቻለችም መጽናናት እስኪያቀታት ድረስ እንቢ አለች የሚለው በነቢዩ ኤርሚያስ የተነገረውም ትንቢት ይፈጸም ዘንድ እንሆ ብዙ ህጻናት 14 እልፍ በላይ ህጻናት ስለማን ሲሉ ሞቱ ስለ ክርስቶስ አደለ በክርስቶስ ስም ህጻናት ሆኖ ሳለ ስለ ክርስቶስ ፈልገው ስፕሶስን ለማግኘት ፈልገው በሱ ምክንያት አለፉ እነዚህንም በክብር እግዚአብሔር አምላካችን ክብራቸው ከማንጋ ነው እነ ቅዱስ ቂርቆስ ህጻናት የህጻናት የሞቱት ህጻናት የሞቱት ህጻናት መከራ በሰማይ የቅዱሳን ዋጋ የቅዱሳን ክብር ተደርጎ ዋጋቸውን እግዚአብሔር አምላክ ሊሰጣቸው ቃል ኪዳን ሰጥቷቸዋል ማለት ነው በዚህም ምክንያት መልአኩ ከዮሴፍ ጋር በህልም ታየውና ምን አለው ይላል ህፃኑንና እናቱን ይዘህ ወደ ግብፅ ምን በላለው እስከምነግርህም ድረስ በዛ ቆይ አለው እንግዲህ ከመነሻው ጀምሮ እንያው ብለን ነው በተወሰነ መልኩ በአጭሩ ለማየት እንሞክራለን በስደቷ ጊዜ ወላርት አምላቅ ቅዱስ ድንግል ማርያም ለምን ያህል ጊዜ ነው በስደት ያሳለፈችው ሶስት አመት ከመንፈቅ ሶስት ዓመት ከስድስት ወር ነው ስደት ለአንድ ቀንም ከባድ ነው ብዙዎቻችን በዚህ በወራ ጽጌ ትላንትናም በግር ጉዞ የተጓዝን አለን አይደል የአንድ ቀን ጉዞ እንዴት ነው ያደረገን ከባድ ነበር አደለ አዎ በዛ ላይ አክፍሎቱ ሲኖር ረሃቡ በረሃው እዛ ደግሞ የእሷ ስደት የነበረው በግብጽ በረሃ ምን ነበረ መሬቱ እሳት ነው አደለ የፀሐይ ሀሩሮ የጋለበት ነበር ለሊት ቁሩ አለ ብርዶ አለ ቀን ደግሞ ስደቱ እሾሁ እየወጋት ባልተመቻቸ ባልተደላደለ ሁኔታ ነው የሚረዳትም ባልኖረበት ሁኔታ ዮሴፍና ሶሎሜን እግዚአብሔር አምላክ አዘጋጅቶ ሁለቱ አብረዋት እንዲሆኑ እንዲያግዟት አድርጎ ባህያ ተጭና ነው ወላሪት አምላክ በግብጽ በረሃ ስትንከራተት የኖረችው ስለዚህ ያን በማሰብ እኛም ሁላችንም በወረ አጽጌ ምን አድርገናል ማለት ነው እሷን የሚዘክር መንፈሳዊ ጉዞ አድርገናል መነሻው መጽሐፍ ቅዱሳዊ ነው ማለት ነው በስደቷ ወራት ልክ በክርስቶስ በስቃዩ በህማሙ ወራት ምን አስበን ሰሙነ ህማማት ብለን የጌታችንን ምን የምናስብበት ወራት አለ የጌታችንን መከራ አደለ ስቃዩን የምናስብበት ወራት ሳምንት አለ አደለ የመጨረሻው ሳምንትን በተለየ መልኩ ከአብይ ጾም ላይ በተለየ መልኩ የመጨረሻውን ሳምንት ሰሙነ ህማማት ብለን አብዝተን እየሰገድን እየጾምን የጌታ የምድን ክርስቶስ ስቃዩን ህማሙ እንደምናዘክረው ሁሉ በዚህ በጾመ ጽጌም ሁላችንም የግር ጉዞ በምንችለው በአቅማችን እየተጓዘን የማንን መከራ የማንን ስደት እናስባለን የወላድ ታምላ ቅዱስ ድንግል ማርያም ምክንያቱም እሳም በደል ኃጢአት ኖሮባት ሳይሆን ይህን ስደት የተሰደደች ለምንድን ነው የሰማዕታትን የጻድቃንን ከእሷ በኋላ የሚመጡትን የጻድቃንን መዳን ለም ክርስቶስን በስሙ ያመኑት ሁሉ የሚደርስባቸውን የሚመጣውን ነገር አስቀድሞ ሊባርክላቸው የሰማታትን ስደት የሰማታትን መከራ ሊባርክላቸው ጌታችን ተሰዷል ማለት ነው አንድም ደግሞ ጌታችን ከናቱ ጋር የተሰደደበት ምክንያት ነው ለምንስ ወደ ግብጽ ተሰደደ እንደሆነ እናያለን ለምንድነው ሰባ ነገስት ከሄዱ በኋላ ጌታችን የተሰደደው ለምን ከነሱ ጋር የሚሰደድ መሆኑን አስቀድሞ ካወቀ አምላክ ነው አይደለ ከነገስታቱ ጋር አብሮ መመለስ አይችልም ነበር ነገስታቱ በሀገራቸው አክብረው ተቀብለው እንደሚያኖሩት ይታወቃል አደለ ግን ለምን ነው ነገስታቱ ከመጡ በኋላ ተሳልመው ሰግደው አምነው ጸንተው ለህዝቡ ምስክር ሊሆኑ እንዲሄዱ ነው የተፈለገው ማለት ነው በጌታ እንደገና አምላክ ሲሆን ደግሞ ምን አለ ብለው ተሰደደ እንዴት አምላክ ይሰደዳል ብለው ጥርጣሬም እንዳይገባቸው ሲል እነሱ ከተመለሱ በኋላ መልአኩ በህልም ለዮሴፍ ታይቶት ምን እንዲል አደረገው እናቱንና ህፃኑን ይዞ እንዲሸሽ ጊዜው እስከሚያልፍ ድረስ የመከራው ጊዜ የሀዘኑ ጊዜ የችግሩ ጊዜ እስከሚያልፍ ድረስ እንዲሄዱ አዘዛቸው ማለት ነው ለምንድን ነው ወደ ግብጽ የተሰደደው የሚለው የነቢያትን ትንቢት ምን ለማለት ነው ለመፈጸም ነው በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ እነሆ እግዚአብሔር አምላክ በፈጣ እንደመና ሆኖ አዎ ወደ ምድረ ግብጽ ይወርዳል የግብጽ ጣዖታትም በፊቱ ምን ይላሉ ይርዳሉ ተብሎ አስቀድሞ ነቢዩ ልውል ቅዱስ ኢሳይያስ ስለ ጌታችን ስለ ስለ ኢየሱስ ክርስቶስ ስደት ተናግሮ ነበረ ስለዚህም ወደ ግብጽ በተሰደደ ጊዜ ምን ለማድረግ ነው ማለት ነው አንድም በኪደተ ህግሩ በግብፅ አካባቢ በአካባቢ ያሉትን ጣወታት ምን ሊላቸው ነው ሊደመስሳቸው ነው በዛ ቦታ ያሉትን በሰው ላይ ሰውን ድንጋይ ጠርቦ እንጨት አለዝቦ ያልተገባውን ክብር ሰጥቶ ይመለኩ የነበሩ ጣዖታት ሁሉ ክብራቸው እንዲገፈፍ ኃይላቸው እንዲሬድ እንዲንቀጠቀጥ በዛ ቦታ ያሉት አጋንንት እንዲወጡ ጌታችን ከእናቱ ጋራ ወደ ዋናው ግብጽ የተባለች ምንድነች ባቢሎን ነች አደለ ያው የአምልኮ ስፍራ በአምልኮ ተጣወት የምትታወቅ አገር ነች ግብፅ ማለት ከጥንትም በፒራሚድ በፈርዖኖቿ አድሮ አለምን የሚገዛ የአውሬው መንፈስ ያለው የት ነው ግብጽ ላይ ነው አደለ በዋናነት አው ፒራሚዶቹ እስከ ዛሬም ድረስ ምልክት አድርጎ አውሬው የሚጠቀምበት ነው አደለ ያንን ቦታ መጀመሪያ መድን አለም ክርስቶስ በአዲስ ኪዳን ሲመታው በምኑ ጊዜ ነው በህፃንነቱ ወራት ነው ስራውን የጀመረው ማለት ነው ስለዚህም የግብፅን ጣወታትና ። በቦታ ያሉትን አጋንንት ያሳድድ ዘንድ ጌታችን ወደ ግብጽ ተሰዷል ማለት ነው ሌላው ገና በህፃንነቱ የመሰደዱ ነገር ለእኛ ለሰው ልጆች ያለውንም ፍቅር ያሳያል ጌታ ምድን አለም ክርስቶስ እነሆ አዳም ከገነት መሰደዱን በማዘከር እነሆ የተሰደደውን አዳም ዳግመኛ ወደ ለመመለስ ወደ ርስቱ ወደ ክብሩ ለመመለስ አባታችን አዳምም በሰራው ኃጢአት ምክንያት ከሚኖርበት ከምድር ገነት ተሰዶ ወደ ምድረ ፋይድ ወርዷልና የእሱን ስደት ተሰዶ እንደገና ክብሩን ደግሞ ለመመለስ በስደቱ ስደታችንን ይመልስንለን ዘንድ ከሞት ወደ ህይወት ከጨለማ ወደ ብርሃን ይመልሰን ዘንድ ጌታችን መድን ዓለም ክርስቶስ ከእናቱ ጋር ምን ብሏል ተሰዷል ማለት ነው ስለዚህ ሁለት ነቢያት በኦሪት ላይ ማንሳት እንችላለን አንዱ ነቢየሉል ቅዱስ ኢሳያስ ሲሆን ሌላው ደግሞ ቅዱስ እንባቆም ነው ትንቢተ ኢምባቆም ምዕራፍ ሶስት ቁጥር 2 ላይ ነቢያት ስለ ጌታችን መሰደድ ስለ አምላክ መሰደድ አብረው ገልጸው ነበረ እነሆ አጻዳት ይሆሙ ለኢትዮጵያ ይደነግጻ እነሆ የኢትዮጵያ አውራጃዎች ምን ሲሉ አያው ሲርዱ ሲደነግጡ አየው የምዲያን በራሃዎችም ምን ምን ይላሉ ይላል ይርዳሉ ይላል ይሄ ማለት ማለት ነው ገና አስቀደሙ ነብዩ እንበቆም ጌታችን ምድን አለም ክርስቶስ ወደ ኢትዮጵያ መጥቶ ምድሪቱን እንደሚባርክ በአካባቢው በዘመኑ ያለውን በኦሪት ዘመን እስከ እሱ መወለድ ድረስ ሲፈጸም የነበረውን የአምልኮ የጣዖት አምልኮ ስርዓት ሁሉ እንደሚርድ እንደሚያንቀጠቅጥ ከዛም እንደሚያስወግድ ከምድር ላይ ተናግሯል ማለት ነው እንሆ እግዚአብሔር በፈጣን ደመና ሆኖ ይመጣል ነው አደል ያለው ኢሳያስ አው ፈጣን ደመና የተባለች ማነች ወላሪት አምላክ ቅድስ ድንግል ማርያም ናት አው በፈጣን ደመና ወደ ግብፅ ይመጣል የመሰደዷ ነገር ፈጣን ደመና የተባለች ወላሪታ አምላክ ነች አንቲ ውእቱ ዘብአማ እንደመና እንታስተራይኪ ለነማይ ዝናብ ቢላት አላረን ውዳሴ ማርያም ላይ አባ ቅዱስ ኤፍሬም እውነተኛ የህይወት ዝናብ ማየጠል ያለብሽ ደመና አንቺ ነሽ ሲል ነው ስለዚህም ጌታችን አለም ክርስቶስ አንድም ደግሞ በማቴዎስ ወንጌል ምዕራፍ አምስት ከቁጥር ሀያ ጀምሮ ምን ብሏል እነሆ ስለ ጽድቅ የሚሰደዱ ምንድን ናቸው ብሏል ብፁዋን ናቸው ብሏል ስለዚህ ጌታ ምድን አለም ክርስቶስ ደግሞ ያልሰራውን ያልተገበረውን ነገር አስተምሯል አላስተማረም ይሄ ራሱ አንድ ትምህርት ነው ለወላችን ማለት ነው እግዚአብሔር አምላክ መድን አለም ክርስቶስ እርሱ ያላደረገውን ነገር አድርጎ አላለም አው በ ዘመን በዮሐንስ ከተጠመቀ በኋላ ሐዋርያትን ሰብስቦ በሚያስተምር ጊዜ ስለ ጽድቅ የሚሰደዱ ብፁዋን ናቸው ያለው እሱ በህፃነቱ መጀመሪያ ምን አድርጎ ነው ተሰዶ ነው ከእናቱ ጋር ስለ ጽድቅ ሲል ስለ እውነት ሲል ስለ ሰው ልጆች መዳን ሲል ከእናቱ ጋር ተሰዶ ነው ማለት ነው እንዲሁም ምን ብሎናል በስደት ምክንያት ለሚመጣብን መከራ ሁሉ እንዳንሰቀቅ አስተምሮናል ማለት ነው እንሆ ምን ይሏቸዋል አለ በሚሰድቧችሁና በሚያስዋድዷችሁ ጊዜ ስለ እኔም ክፉን ክፉውን ሁሉ በሚናገሩባችሁ ጊዜ ምንድናችሁ አለ ናችሁ ደስ ይበላችሁ ሀሴትንም አድርጉ ዋጋችሁ በሰማይ ምን ያለ ነውና ብዙ ነውና ከናንተ አስቀድሞ የነበሩ ነቢያትንም እንዲሁ አሳደዋቸዋልና ሲል እሱም እንደተሰደደ ከሱ በፊት የነበሩ የላካቸው ነቢያት እንደተሰደዱ ጌታ መድን አለም ክርስቶስ ስደትን ምን ብሎ ሰጥቶናል ባርኮ ሰጥቶናል ማለት ነው የበረከታችን ምንጭ ነው ማለት ነው ስንሰደድ ስንገፋ መከራ ስንቀበል ክርስቲያን ምንድን ነው የሚሰማው ደስታ ነው ሊሰማን የሚገባው ምክንያቱም ዋጋችሁ በሰማይ ምን ያለ ነውና ተብለናል ከፍ ያለ ነውና ተብሏል ሌላው በአዲስ ኪዳን ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስደት በራእይ የተነገረው ወንጌላዊው ቅዱስ ዮሐንስ ነው በዮሐንስ ራእይ ላይ ምዕራፍ 12 ከቁጥር 1 ጀምሮ የተናገረው ነገር አለ እነሆ ይላል እነሆ ታላቅ ምልክት በሰማይ ታየ ፀሐይን የተጎናጸፈች ጨረቃንም ከግራ በታች የተጫማች በራሷም ላይ 12 ከዋክብት አክሊል የተቀዳጀት አንዲት ሴት ነበረች ይላል ስለማን ነው የሚያወራው ስለወላርታ አምላክ ቅዱስ ድንግል ማርያም ነው አዎ በራሷ ላይ ፀሐይን ፀሐይን ጨረቃን ከግሮቿ በታች የተጫማች 12 ከዋክብት አክሊል የተቀዳጀች ሴት ነበረች ቱም ጸንሳ ነበር ይላል ለመውለድም ምት ተይዛ ትጮ ነበር ሌላ ምልክት በሰማይ ታየ ይላል ወላርታ አምላቅ ቅዱስ ድንግል ማርያም መተይዛት የሚለው እንግዲህ የሚደርሰውን መከራ ስለማሰብ ነው እንጂ ወላርታ አምላክ ቅዱስ ድንግል ማርያም የህዋንና የአዳም መርገም በእሷ ምን ይለባትም? አልደረሰባትም በጭንቅ በጻርም አይደለም የወለደችው የህዋን ህማም ላይ አልደረሰምና ነገር ግን በወቅቱ የደረሰባትን በአለም ዘንድ የደረሰባትን መገፋትና መከራ ሲገልጥ ነው ከዛ ምን ይላል ታላቅ ቀይ ዘንዶ ደግሞ ሰባት ራሶችና አስር ቀንዶችም ነበሩት በራሶችም ላይ ሰባት ዘወዶች የነበሩት ሌላ ምልክት ታየ ብሎ ደሞ ዘንዶ እንደ ታየ ደሞ ይገልጻል ማለት ነው በጅራቱም ከሰማይ ኳክብትን ሲሶ እየሳበ ወደ ምር አወራዳቸው ዘንዶም በወለደች ጊዜ ልጇን ሊበላ በዛ ሴት ፊት አንጻር ምን አለ ቆመ ይላል ወላድታ አምላክን ልጁ የተወለደው የዓለም መድኃኒት የዓለም ቤዛ የሚሆን መድኒት ክርስቶስ እንደሆነ ካወቀ በኋላ ሊገርለው ምናለ አለ በዛች ሴት ፊት ቆመ ይላል ስለዚህም አህዛብንም ሁሉ በብረት ዘንግ የሚገዛቸውን ወንድ ልጅ ወለደች ልጇም ወደ እግዚአብሔር ወደ ዙፋኑም ተወሰደ ሴቲቱም ይላል በዘመኑ ሁሉ ስልሳ ቀን በዚያ ትጠበቅ ዘንድ እግዚአብሔር ወዳዘጋጀላት ወደ በረሃ ሸሸች ይላል ስንት ጊዜ 1260 ቀን ይህንን እንግዲህ መጽሐፍ ጥንቅቅ አድርጎ ነው ቁጥርን የሚጽፈው አደለ መጽሐፍ ቅዱስ ላይ ስለ አመታት ስለ ቁጥሮች የተቀመጠው ነገር ግልጽ ያለ ነው እንግዲህ በ364 ቀን ብንከፋፍለው ሶስት አመት ከመንፈቅ ይመጣል ማለት ነው አንድ ሺ 260 ቀንን ማለት ነው ስለዚህ ለሶስት አመት ከመንፈቅ የምትሰደድበት ቦታን እግዚአብሔር አምላክ አስቀድሞ እንዳዘጋጀ ይገልጽልናል ማለት ነው በመጨረሻ ምን ሆነ ወደታች ወረድ ብሎ እነሆ ዘንዶ ጎርፉ የወስዳት ዘንድ ከአፉ ታላቅ ወንዝን ያለ ብዙ ውሃ በዛ ሴት ላይ አፈሰሰ ይላል ብዙ ውሃ የተባለው ምንድነው መከራዋ ነው በስደቷ ጊዜ የገጠማት በሰዎች ልቦና ያደረ ያደረሰባት መከራ እሷም ደግሞ በመንገዱ ዝለት በፀሐዩ ሀሩር የተቀበለችው መከራና ስደት ሁሉ ይህንን ያመላክተናል በመጨረሻም ግን ምን ይላል ምድር ግን ረዳቻ ሴቲቱን ረዳቻት ምድርም አፏን ከፍታ ዘንዶውን ከአፉ ያፈሰሰውን ውሃ መጠጠችው ይላል ነገር ግን ለሴቲቱ ክንፍ እንደተሰጣት አላወቀም ነበር ይላል ለወላድ ታምላክ ለቅዱስ ድንግል ማርያም ሁለት ክንፍ ተሰጥቷታል ንጽሐ ስጋ ንጽሐ ነፍስ አደለም አዎ አንድም ደግሞ ክንፍ የተባሉት ቅዱስ ሚካኤል ቅዱስ ገብርኤል አብረዋት ናቸው አደለ ዘወተር የሚያረጋጓት የሚያስፈልጋትን የሚረዷት ሁሉ እነሆ ኒኢ ምስለ ገብርኤል ፍሱክ ወሚካኤል ከማኪ ሩሩ እያል ስናመሰግን ነበር አደለ አብረዋት የተሰደዱት አብረዋት ከእሷ ጋር የነበሩት ቅዱስ ሚካኤል ቅዱስ ገብርኤልም ክንፎቿ ነበሩ ማለት ነው ስለዚህም በስተ መጨረሻ ግን ምድር እንደረዳቻት መከራውንም ሁሉ እሷም ውጣ ደግሞ አምላክ ነውና በአምላክነቱ ኃይል ያንን መከራ እንዳሻገራት እንመለከታለን ማለት ነው በዚህ ወቅት ስናቀርብ የነበረው ማህሌት ያው ማህሌ ተጽጌና ድንግል ነው አባ ጽጌ ድንግል የደረሱት ገብረ ማርያም የደረሱት ምስጋና ነው ስለ ወላርት አምላክ ስለ ቅድስ ድንግል ማርያም ማለት ነው ስለዚህም መብርሃኑ ላርት አምላክ ብዙ መከራ ግፍን ከተቀበለች በኋላ በበዓለ ቁስቋም በዛሬው እለት መልአኩ ለቅዱስ ዮሴፍ በህልም ታይቶ እነሆ ህፃኑን ሊገድሉት የፈለጉት ምን ብለዋልና ሞተዋልና ህፃኑንና እናቱን ይዘ ወደ ርስቱ ወደ ቀደመ ቦታው ወደ እስራኤል ወደ ኢትዮጵያ ተመለስ ብለ ተመለስ ብሎ እንደነገረው እናውቃለት ማለት ነው እነሆ በነቢይ ናዝራዊ ሆኖ ያድግም ዘንድ ናዝራዊ ይባል ዘንድ ግድ ነውና ገሊላ ወደ ተባለችው አውራጃ በገሊላ አውራጃ ወደ ወደ ናዝሬት ተመልሶ በዛ አደገ ይላል ጌታችን መዳንታችን ኢየሱስ ክርስቶስ በስደቱ ስደተኞችን ምን ብለናል አጽናንቶናል አይደለ ለሚደርስብን መከራ ሁሉ እሱ ቀድሞ ስደታችንን ባርኮልናል ለዚህም ነው ስደቱ ጉየተ ህፃን አጎዮ ለዳቢሎስ የህፃኑ መሰደድ የህፃኑ መንገላታት አጋንንትንም ምን አለው ይላል አሰደደው አንገላታው አሰቃየው ይላል ስለዚህ በስደቱ በጥበቡ በጥበብ አድርጎ አጋንንትን እንዳሳደደልን እንመለከታለን ማለት ነው በዛሬ ለት ደግሞ እነሆ ስደቷን ፈጽመው ለአርታ አምላክ ድንግል ማርያም ከዮሴፍ ከሶሎሜ ከህፃኑ ጋር ሆና ወደ ወደ ቤቷ የተመለሰችበት ታላቅ በአል ነውና ሶስት ሱባኤ ጾመናል በሄኖክ አቆጣጠር ለሶስት በሱባኤ ነው የሚለካው ከሰባቱ አጫማት አንዱ የሆነው ጽጌ ጾም ነው በዚህም ሶስት ሱባኤ ጾመናል ከጾሙ ረዴት በረከት እግዚአብሔር አምላክ ለወላችን ይክፈለን ከበአሉ ረዴት በረከት ያሳትፈን እኛም በህይወታችን ያለውን መከራችንን ድካማችንን ሁሉ ወላርት አምላክ በዘውዳችን ያለውንም አጋንንት ሁሉ ታሳድድልን ዘንድ በእምነት አጸንታ የተሰደዱትንም የጠፉትንም ሁሉ ወደ ርስቷ ወደ ራሷ ወደ ርትት ተዋህዶ በረት እንድትመልስልን ፍቃዱ አይሆንልን ስለነበረን ሰዓት የሉል እግዚአብሔር አምላካችን ስሙ የተመሰገነ ይሁን ወስብሀት ለእግዚአብሔር ወለወላድቱ ድንግል ወለመስቀሉ ክቡር ይቆየን ዘኢ